ሰላም ጤና ይስጥልኝ ውድ የተከበራችሁ የቴክቲ ቻናል ቤተሰቦች እንደምን አላችሁ? እኔ ሰለሞን ነኝ። እንግዲህ ለዛሬ የምንማማረው citation and bibliography ወይም ደግሞ ሪፈረንስ ብለን የምንጠራው ነገር ላይ ነው። አብዛኞቻችን ተማሪዎች እንግዲህ የምርቃት ጽሁፋችንን ስናዘጋጅ ሪሰርች ፔፐር ጨርሰን መጨረሻ ላይ በጣም የሚያስቸግረን ነገር ሪፈረንስ የምንለው ነገርን ማስተካከል ወይም ደግሞ ኦርጋናይዝ ማድረግ ነው። ስለዚህ እሱን ነገር እንዴት በቀላል መንገድ ሳንለፋ ወይም ደግሞ በተለምዶ በኮፒ ፔስት እያለን እየሄድን አንዳንድ ቦታ ላይ እያንዳንዱ ሪፈረንስ ሪፈር ማድረግ ያለብን ነገር እየሄድን ከምንጽፍ ይልቅ እንዴት ባጭር መንገድ በቀላል መንገድ እንዴት መስራት እንደምንችል ዛሬ አሳያችኋለሁ ማለት ነው። ተከታተሉኝ። እንግዲህ citation እና bibliography ለመስራት የሚያገለግለን ወይ የሚያስፈልገን ነገር ያው ሙሉ ዶክመንታችን መጀመሪያ አደራጅተን መጨረስ ይኖርብናል። ሙሉ ዶክመንታችን አደራጅተን ስንጨርስ ወይም ደግሞ በመንሰራበት ወቅት የተጠቀምናቸው ሪፈር ያደረግናቸውን መጽሐፎች ወይም የጻፉትን ጻፊዎች ቀኑን ዓመተ ምህረቱን ጻፊውን ስም እንዳለ መዝግበን በማስታወሻ እንይዛለን ማለት ነው። ከተናገረው ነው ከጻፈው ከዛ መጽሐፍ ላይ ከወስርናትን ቃል ጋር አብረን በማስታወሻ መያዝ ይጠበቅብናል ማለት ነው። ከዛ ባሻገር እሷን በቀላል መንገዱ ለመስራት እዚህ ጋር እኔ በስቲክ ኖት አስተካክዬ እዚህ ጋር እንደምታዩት በስቲክ ኖት አስተካክዬ ይዣታለሁ። እናንተ የራሳችሁን ሜተድ መጠቀም ትችላላችሁ። እንግዲህ አንድ ቻፕተር 1 የሚል ኢኮኖሚክስ አንድ ቻፕተር ሬዲ አድርጌያለሁ። እናንተ የሙሉ ሪሰርች ፔፐራችሁን አዘጋጅታችሁ በሱ ላይ መስራት ነው። ለምሳሌነት ነው ይሄን የኢኮኖሚክስ ቻፕተር ወሰድኩት። ከዚህ ውስጥ ለምሳሌ አንደኛውን ፓርት ሪፈር አድርገን ወስደናል ብለን እናስብና ለምሳሌ እቺኛዋን ፓርት ሪፈር የተደረገች ነች ብለን ብናስብ እቺኛዋን ምልክት እናመጣለን። then አንድ ፓራግራፍ ሊሆን ይችላል፣ አንድ ላይን ሊሆን ይችላል። የወሰርናት ሪፈር ያደረግናትን በዚህ ኮቴሽን ምልክት ከሰጠን በኋላ ምን ጋር እንሄዳለን? ሪፈረንስ ጋር እንሄዳለን። ሪፈረንስ ጋር ሄደን ኢንሰርት ሳይቴሽን ነው የምንለው። ከሳይቴሽን ከመምረጥ ኢንሰርት ከማድረጋችን በፊት የሳይቴሽን ስታይሉን እንመርጣለን። ሳይቴሽን ስታይል እዚህ ጋር እንደሚሰጠን አማራጭ የተለያዩ አማራጮች አሉ። እነሱን ተጠቅመን እኔ MLA 6 ኤዲሽን ለጊዜው የምጠቀመው ይሄን ስታይል መርጫለሁ። ከዛ በኋላ ኢንሰርት ሳይቴሽን የምትለው አገ ሄዳለሁ። ምን አማራጭ ይሰጠኛል? አድ ኒው ሶርስ የምትለዋን ክሊክ አደርጋለሁ። ከዛ በኋላ ከምንድነው ይሄን ሶርስ የወሰድኩት የሚለውን ነገር እመርጣለሁ። እዚህ ጋር ታይፕ ኦፍ ሶርስ ከመጽሐፍ ነው፣ ከጆርናል ነው፣ ከአርቲክል ነው፣ ከኮንፈረንስ ነው፣ ከሪፖርት ላይ ነው፣ ዌብ አለ፣ ከዌብሳይት ላይ መውሰድ እንችላለን። የተለያዩ አማራጮች አሉን። እነዚህ ሶርሶችን መርጠን እንወስዳለን ማለት ነው። እኔ ለጊዜው ከቡክ ነው ማሳያችሁ። እናንተ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። ከቡክ ላይ ነው የወሰድነው። ሶሪ ሚኒማይዝ ዳርጋትና እሺ ኢንሰርት ሳይቴሽን ለዋለው ስታይል ከመረጥኩ በኋላ ኢንሰርት ሳይቴሽን ብዬ አድ ኒው ሶርስ ለዋለው ከምንድነው? ከቡክ ነው። እዚህ ጋር ወደ 1 2 3 4 አካባቢ ሶርሶችን መዝግቤ ይዣለሁኝ። 4 ሶርሶች እንደተጠቀምኩ እናስብና እዚህ ጋር የአውተር ኔሙ አለ። አውተር ኔሙን ኮፒ አድርጌ እዚህ ወስደዋለሁ። እናንተ መጻፍ ትችላላችሁ በስሙ ዳይሬክትም ከመጽሐፉ ላይ መውሰድ ትችላላችሁ። ታይትሉ ኢንትሮዳክሽን ቱ ኢኮኖሚክስ ነው። የሩ 2010 ነው እንደምታዩት። then ሲቲ እዚህ ጋር ያንግ ሆም አለ። ከዛ ፐብሊሸሩ ካምፕሬስ ነው። ሙሉ የተሟላ ዶክመንት ላይሆን ይችላል፣ ግን ያው ሪፈረንስ እንደምታስገቡ አድቫይዝ የሚያረጋችሁ ሰው ወይም ደግሞ ኤግዛማይን የሚያረጋችሁ ሰው ያን ቦታ ሄዶ ቼክ ሊያደርገው ይችላልና የተሟላ መረጃ ቢሆን ተመራጭ ነው። ልክ እንደዚህ ካሟላው በኋላ ኦኬ ለዋለው ማለት ነው። ኦኬ ብዬ ስወጣ ልክ እንደምታዩት እዚህ ጋር ሁበርት ብሎ
አስቀምጦታል። ሶ በዚህ መልኩ የተለያየ ሁለተኛ ሶስተኛ ያደረግን እነዚህን እንሞላቸዋለን ማለት ነው። ልክ እንደምታዩት ይሄው በቢጫ ሃይላይት አድርጌያቸዋለሁ ለጊዜ ቁጠባ ስል አስገብቼ ያዘጋጀው ስለሆነ ነው። ይሄው ሁለተኛው የኬረን አለ እዚች ጋር፣ ሶስተኛው ደግሞ የብራንሰን አለ፣ አራተኛው ደግሞ እንደምታዩት የማንኪው አለ ማለት ነው። ስለዚህ በዚህ መሰረት አስገብተን ከጨረሰን በኋላ የምናደርገው ነገር አስገብተን ከጨረሰን በኋላ ኤንድ ኦፍ ዘ ፔጅ እንሄድና እዚች ጋር ኢንሰርት ውስጥ ሄደን ፔጅ ብሬክ ብላንክ ፔጅ መፍጠር እንችላለን፣ ግን ፔጅ ብሬክ ብናረገው ተመራጭ ነው ወይም ደግሞ ትክክለኛው ፔጅ ብሬክ ነው። ምክንያቱም ከዚህ በኋላ ፔጅ ብሬክ ያልናት ወይም ደግሞ ሪፈረንስ የምናረግባት እንደ ኤንድ ፔጅ ነው የሚያየው። ምንም ነገር ኮፒ ፔስት ብታረጉ ኢን ዘ ሚድል ኦፍ ዘ ዶክመንት ይሄንን ወደ ታች ዳውን ያረገው ይሄዳል እንጂ ይሄኛውን ሚድል ላይ ያረገውን በቃ ኤንድ ፔጅ አርጎ ስለሚያስበው ማለት ነው። ስለዚህ ፔጅ ብሬክ አርጋችሁ እዚህ ጋር ተሰራላችሁ። ተመልሳችሁ ሪፈረንስ ጋር እንመጣለን። ቀጥለን ቢብሊዮግራፊ የምትለውን አማራጭ ክሊክ እናረጋታለን ማለት ነው። በዛ መሰረት ያስመርጠናል ማለት ነው። ቢብሊዮግራፊ ወይም ወርክ ሳይትድ ያስመርጠናል። ክሊክ እናረጋለን። ልክ እንደምታዩት አራት አማራጮችን አራት ሪፈረንሶችን ተጠቅመናል። ወርክ ሳይትድ ብሎ ብራንሰን፣ ሁበርት፣ ኬረን እና ማንኪው ልክ እንደምታዩት እዚህ ጋር ሁበርት አለ፣ ኬረን አለ፣ ብራንሰን አለ፣ ማንኪው አለ። አልፋቤቲካል ስለሚያስቀምጣቸው ሊያዘባርቃቸው ይችላል። እናንተ ባስገባችሁ ኦርደር ሳይሆን እንደዚህ አድርገን ሳይትድ ወርክ ሳይትዳቸው ወይም ሪፈረንሳችን እንሰራለን ማለት ነው። ከዚህ በተጨማሪ የረሳነው ወይም ደግሞ የዘለልነው ሪፈረንስ ካለ አድ ማድረግ ቢኖርብንስ እንዴት እናደርጋለን? ይሄንን ምንም ነገር ሳንነካካ መጀመሪያ ይሄ ቢብሊዮግራፊ ተሰርቷል። ስለዚህ ቀጥታ ዶክመንታችን ውስጥ ገብተን የረሳነው ቀጥታ አድ ማድረግ ብቻ ነው። ለምሳሌ እዚች ጋር ሰምባኒ ረስቻለሁ እንበል። ስለዚህ ለምሳሌ አበበን ነው ያለው እንበልና እንጻፍ። ኮቴሽን ምልክቷን እንፈጥርና ኢንሰርት ሳይቴሽን እንገባለን። አድ ኒው እዚህ ጋር አውቶሩ ማን ነው? አበበ ነው። ኢንትሮዳክሽን ቱ ኢኮኖሚክስ 1999 ነው በለው። ሲቲው አዲስ አበባ ነው። ፐብሊሸሩ ብርሃንና ሰላም። እንደዚህ አድርገን ኦኬ ብለን እንውጣ። ልክ እንደምታዩት አበበ ብሎ ያስቀምጠዋል። እዚህ ጋር ስትመጡ ግን አበበ የለም። ለዚህ ምንድነው የምናደርገው? እዚች ጋር ሌፍት ክሊክ እናረጋታለን። አፕዴት ሳይቴሽን ኢን ቢብሊዮግራፊ የምትለዋን ክሊክ ማድረግ ነው። ያኔ አበበን እዚህ ጋር ያመጣዋል ማለት ነው። ቀጥታ አልፋቤቲካል ኦርደር ነው የሚያስቀምጠው። አልፋቤቲካል ኦርደር አድርጎ ያስገባቸዋል ማለት ነው። ከዛ ባሻገር የሰራነውን ሲያስገባነው ሪፈረንስ እዚህ ጋር ቢብሊዮግራፊ ላይም የገባው ሪፈረንስ ዶክመንታችን ላይም እዚህ ጋር እንደ ሃይላይት አድርገን ወይም ደግሞ የጻፍነው ሪፈረንስ የገጽ ማስተካከያ ማድረግ ብንፈልግ ወይም ደግሞ የገጽ መረጃ መጨመር አድ ማድረግ ብንፈልግ ምንድነው የምናደርገው? እዚህ ጋር ሄደን ክሊክ እናደርገዋለን ማለት ነው። ክሊክ ስናደርገው ኤዲት ሳይቴሽን፣ ኤዲት ሶርስ የተለያዩ አማራጮች ይመጣልና ኤዲት ሳይቴሽን የሚለውን ክሊክ እናደርጋለን ማለት ነው። ኤዲት ሳይቴሽን ክሊክ ስናደርገው የፔጅ አድ ፔጅስ ብሎ ይመጣል። እሷን አሁን ለምሳሌ የተናገረው ከገጽ 40 እስከ 41 ባለው ከሆነ በዚህ አድርገን ብናስቀምጠው ልክ እንደምታዩት ብራንሰን ከ40 እስከ 41 ያለው ገጽ ውስጥ ነው ይለናል ማለት ነው። ከዚህ በኋላ ምንም አይነት ነገር ብንጽፍ ወይም ደግሞ እዚች ጋር የተናገረው ብራንሰን ከሆነ የኮቴሽን ምልክቷን ከፍተን ደግመን ብራንሰን መጻፍ አይተበቅብንም። ኢንሰርት ሳይቴሽን ስንለው እዚህ ጋር ብራንሰን አለ። ክሊክ ስናደርገው ብራንሰን አድርጎ ይጽፍልናል ማለት ነው። ስለዚህ አንድ ጊዜ ነው አድ ማድረግ ያለብን የሰውየውን ስም፣ የቀኑን
እንትኑን የርዕሱን ምናምን እንዳለ ከከተፍንለት ከዛ በኋላ በራሱ ጊዜ ክሊክ በመናረግበት ሰዓት ሳይት እያደረገ ያስቀምጣል። በዚህ መልኩ የሳይቴሽን ወይም ደግሞ ቢብሊዮግራፊ ሪፈረንስ ይሰራልናል ማለት ነው። እንግዲህ ለዛሬ ያዘጋጀሁላችሁ ቪዲዮ ይሄን ይመስል ነበር። በቀጣይ ቪዲዮ እስክንገናኝ ለቻናሌ አዲስ የሆናችሁ እባካችሁን ሰብስክራይብ አድርጉ። ላይክ እንዳይረሳ፣ ኮሜንት እንዳይረሳ። የእናንተ ኮሜንት ለኔ ድጋፍ ነውና እባካችሁ ሁሉ ጊዜም ላይክ ኮሜንት እንዳትረሱ። ላልተቀላቀለ እንዲቀላቀል ሰብስክራይብ አድርጉ። ቤተሰብ እንዲሆን ምከሩ። በጣም ነው ማመሰግነው። ቻው